ላለፉት በርካታ ዓመታት በሁሉም የኢትዮጵያ ጫፎች የተዘራው የተሳሳተና ከፋፋይ ትርክት አገሪቷ የተረጋጋ ቁመና እንዳይኖራትና በየአካባቢው የሚታዩ የእርስ በርስ ግጭቶች እንዲበራከቱ አሉታዊ ጫና ፈጥሯል ይላሉ ፋና ቴሌቪዥን ያነጋገራቸው የፖለቲካ ፓርቲ አመራሮች። የየራስ ትርክት በመፍጠር ከነበረው የከፋ የዲፕሊኬት የተደረገና ተፈብርኮ የተጫነ ትርክት ስለበዛ ከፋፍሎናል አላስፈላጊ ግጭቶች እንዲፈጠሩ አስችሏል ትጥቅ ትግል እስከሚካሄድ ድረስ አድርሷል ስለዚህ እንደ ሀገር እጅግ ነው የበደለን መጥፎ ህሳቤ ላይ መለያየታችን ላይ ልዩነቶቻችን ላይ ተመሰረተ የፖለቲካ ትርክት ነው ኢትዮጵያን ዋጋ ያስከፈላትና ይህ የፖለቲካ አስተሳሰባችን ይዞት የመጣው እንዲሁም ደግሞ ኢትዮጵያ በብዙ ጣላቶች ያሏት ሀገር ናት የባዕዳኑ ተልኮ አለ ብዙ ወዳጅ እንዳላት ሁሉ ጣላትም ደግሞ አላት ጣላቶቿ እነዚህ አይነት ትርክቶች በደንብ እንዲስፋፉ በጀት መድበው ይንቀሳቀሳሉ እና ያም በራሱ ሀገሪቱን ብዙ ዋጋ አስከፍሏት ዛሬም ድረስ ላለንበት ቀውስ አለመረጋጋት ሰላም ማጣት ዳርጎናል ኢትዮጵያ እንድትረጋጋና ወደ ዘላቂ ሰላምና ልማት እንድትገባ ያሉታዊ ትርክቶችን ምዕራፍ ዘግቶ ልዩነቶችን በመከክር መፍታት ይገባል ያሉት የፖለቲካ ፓርቲ አመራሮቹ ኢትዮጵያውያን በጋራ የሚቆሙለት የሚያግባባን አዲስ የወል ትርክት እንደሚያስፈልገንም ተቆመዋል እዚህ ጋር መክደንና መሄድ ያለብንን ከድነን ወደፊት ደግሞ አብሮ የሚያስጉዙንን ናሽናል ኮመን ናሽናል አጀንዳ የሆኑት ላይ በደንብ ተነጋግረን ፖሊሲ ቀርጸን እንዳልኩ ሐሳቦችን ይዘን ወደፊት ለመራመድ እንደገና ኒው ሶሻል ኮንትራክት ካልተፈራረምን በስተቀር ድሮ ያለውን ብቻ ያወራ እንደገና ደግሞ የአንድና ካል ብቻ ሐሳብ ያራመድክ ችግሩ ሊፈታ አይችልም በትክክል የወል ትርክት ያስፈልገናል የወል የጋራ የሆነ ኢትዮጵያን በተመለከተ አብረን ምንቆምለት አላማ ሊኖረን ይገባል ሼር ምናረጋው ትርክት ሊኖረን ይገባል ሰርፕራይዚንግሊ እዚህ ሀገር ውስጥ እንደዛ እንባባላለን እንጂ እስቲ መሪዎቻችንን ህዝቡ ማዳመጥ አለበት ወደ ውጭ ሲወጡ የኢትዮጵያዊ ትርክት ይዘው ነው የሚሄዱት ወደ ዓለም መድረክ ወደ አፍሪካ መድረክ እዚህ ኢንተርናሽናል ኮሙኒኬሽን ላይ የሚያወሩትን በአግባቡ ህዝቡ ማዳመጥ ነው ያለበት ይሄ በቂ ምላሽ ለህዝቡ ይሰጣል ለምን የወል እንጂ የየግል ትርክት አልነበረንም ሁሉም የሚጠቀምባት የሁሉም ጎጆ የሆነች የሁሉም ማደሪያ የሆነች ኢትዮጵያን መገንባት እቺ ኢትዮጵያ የብዙ ቋንቋ የሚነገርባት ብዙ ማንነቶች ያሉባት ብዙ ሃይማኖቶች ያሉባት ውብ ምድር ናት ስለዚህ እቺን ውድ ሀገር ማስቀጠል የምንችለው ደግሞ እነዚህን ሁሉ ማንነቶች በማስከበር ነው በተለይ አንድነታችንን በሚፈጥር ትርክት አለለውም ይሄ መሰረታዊ ነገራችን ነው በቃ ህብረ ብሔራዊ አንድነታችንን የበለጠ የሚያጠናክር ሁሉንም ኢትዮጵያውያን አንድ የሚያደርጉ ነባር ታሪኮችን በመጠቀም አውንታዊ ትርክቶችን ለትውልድ ማሻገር ይቻላል ያሉት ፖለቲከኞቹ ሀገር ላይ አደጋ ሆነው የተደቀኑ አሉታዊ ትርክቶችን የሁላችንም በሆኑና በሚያስማሙን የጋራ አውንታዊ ትርክቶች ልንቀይራቸው ይገባልን ብለዋል ውሸትን አቁመን ፖለቲካሊ ዲፕሊኬት ምናረጋውን ነገር ይሄ ለዚህ ክልል ይጥቅማል ይሄ ለዚህ ብሔር ይጥቅማል ይያልን ምንፈጥረውን ነገር ተተን ወደ እውነት መመለስ ብቻ ነው የሚያዋጣ ልዩነት ላይ የተሰራውን ግርግዳ ማፍረስ ነው የተሰራ ነገር አለ ከሊጣላተ ነው የሚባል ሐሰተኛ ትርክት አለ እሱን መናድ ነው ጣላት የሚባል የለም እኛ ወንድማማቾች እንደሆን አንዳችን ለአንዳችን እንደምናስፈልግ እንደውም ብሎም አለፍ ብሎ ምስራቅ አፍሪካን ጭምር በኮንፌዴሬሽን የሚያስተሳስር ሐሳብ መፍጠር እንጂ በወንድማማቾች መሃል ልዩነት መፍጠር አይደለም የሚጠቅመው የፖለቲካ ፓርቲዎች ሐሳባቸውን የሚሸጡበት መንገድ ከተሳሳተ ትርክት መጽዳት እንዳለበት የገለጹት የፖለቲካ ፓርቲ አመራሮቹ አውንታዊ ትርክቶችን በመፍጠር ረገድ ገዢውን ፓርቲ ጨምሮ ሁሉም ተፎካካሪ ፓርቲዎች ሚናቸው ከፍተኛ ነው ብለዋል ፖለቲከኞቹ ደግሞ ማታገያ ሐሳብ በትክክል ይዘው መምጣት አለባቸው የኛ ሀገር ችግር ቀደም እንዳልኩ ነው አሁን እንደሚታወቀው ኢኮኖሚክ ችግር ነው ያለብን የፍትህ ችግር ነው የህግ የበላይነት ችግር ነው ያለብን ከዛ ውጪ ሌላ አንድ ማህበረሰብ ከሌላ ማህበረሰብ ጋር ለመኖር ምንም ማያስቸግረውም ይሄ አክቹአሊ መሬት ላይ ያያየን ያለነው ነገር ከላይ ይወራል ማህበረሰቡ ግን ስቲል ኢንተግሪቲውን ጠብቆ አብሮ እየኖረ ነው ስለዚህ ፖለቲከኞቻችን እባካችሁ ላለው እኔ በተለይ
ሐሳባቸውን ሲሸጡ ወይም ለገበያ ሲያቀርቡ ጥንቃቄ ሊያደርጉ ይገባል። ሁላችንንም የሚያግባባ ትርክት መፍጠር ላይ ኢሃፓ ሚና አለው። እናት ፓርቲ ሚና አለው። ሌሎችም ፓርቲዎች ሚና አላቸው። ዝም ብሎ ሀገር ስትፈርስ ማየት ሳይሆን እያንዳንዳችን የራሳችንን አሻራ ማኖር ነው። ይሄ ትርክት ሀገር የሆነውን የሀገር መከላኪያን ዋጋ ያስከፈለ ነው። ወጣቱ በወንድማማቾች መሃል እርስ በርስ እያገዳደለን ያለው። ስለዚህ ይሄ ነገር በቃ ሊባል ይገባል።